ሰልጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ ሐሙን ሳምሌ 14 2014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአዲስ አበባ ከተማ አስተዳደር ኢፍታዊና ለማጭበርበር የተጋለጠ የጋራ መኖሪያ ቤቶች ጣወጣት ሥነ ሥርዓት ተከትሏል ሲል ዛሬ ባወጣው መግለጫ ከሷል አስተዳደሩ በቅርቡ የሰረዘው የ2080 ና የ4060 የጋራ መኖሪያ ቤቶች ዕጣ የወጣበትን ሶፍትዌር በገለልተኛ አካል እንዲያስመረምርና በጣም አጭበርበር የተሳተፉ ግለሰቦችንና ኃላፊዎችን በሙሉ ለሕግ እንዲያቀርብ ይሰመጉ ጠይቋል ይሰመጉ ጨምሮም የከተማ አስተዳደር ነባር ብልሹ አሰራሩን በመቀየር ፍትሐዊነትና ግልጽነት የሰፈነበት የመኖሪያ ቤቶች እጣ ወጣት ስነ እንዲያበጅ አሳስቧል የደቡብ ክልል ምክር ቤት ዛሬ በሐዋሳ ከተማ ጉባኤ መጀመሩን የክልሉ ኮሙኒኬሽን ቢሮ በማኅበራዊ ትስስር ገጹ አስታውቋል የክልሉ መንግስት የ2014 ዓ ም በጀት ዓመት የሥራ አፈጻጸም ሪፖርቱንና የቀጣዩን ዓመት በጀት ጉባኤው እንዲያጸድቅለት አቅርቧል ጉባኤው በክልልነት የመደራጀት ጥያቄዎችን በአጀንዳነት አልያዘም ሆኖም የምክር ቤቱ አፈ ጉባኤ ፋጤ ሰርሜሎ በጉባኤው መክፈቻ ላይ ባደረጉት ንግግር ምክር ቤቱ ቀደም ሲል ለቀረቡት በክልልነት የመደራጀት ጥያቄዎች ህጋዊ ምላሽ ለመስጠት እንቅስቃሴ እያደረገ መሆኑን አውስተዋል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመጎ አዲስ አበባ ዝዋይና ድሬዳዋ በፌዴራል ማረሚያ ጊዜያዊ የፖሊስ ማቆያዎች ባደረገው ክትትል በተጠርጣሪዎች የሰብአዊ መብት አያያዝ ዙሪያ ችግሮችና መሻሻሎችን መመልከቱን ገልጧል ኮሚሽኑ በክትትል ሪፖርቱ የማረሚያ ክፍሎች መጨናነቅን በቂ ብርሃን ማጣትን የህክምናና የምግብ እጥረት ጉድለትን የመጸዳጃ ቤት እጥረትን አካላዊ ቅጣትን የቤተሰብ መጎብኛው ሁለት ቀን ብቻ መሆኑንና ለልዩ ድጋፍ ፈላጊዎች ድጋፍ አለመኖሩን እንደ ጉድለት ጠቅሷል ኮሚሽኑ በግኝቶቹ ዙሪያ ከፍትህ አካላት ጋር መወያየቱና የፍትህ አካላት ኃላፊዎች አብዛኞቹ ችግሮች መኖራቸው ናም ነው እንደ ተቀበሉ ገልጧል ጠቅላይ ፍርድ በየት ለጋዜጠኛ ተመስገን ደሳለኝ የፈቀደውን ዋስትና እንዲያነሳ አቃቢ ህግ ሰኞ ለት በጽሑፍ የጠየቀው ከመከላከያ ሰራዊት ደብዳቤ ከደረሰው በኋላ እንደሆነ የተከሳሹ ጠበቃ ሄኖ አክሊሉ ለሀገር ውስጥ ዜና ምንጮች ተናግረዋል የፌዴራሉ አቃቢ ህግ መከላከያ ሰራዊት ጋዜጠኛው በተደጋጋሚ በመጽሔቱ ባተማቸው መጣጥፎች በሰራዊቱ ላይ ወንጀሎችን ፈጽመዋል የሚል ውንጀላ የያዘ ደብዳቤ እንደላከለት ገልጧል መከላከያ ሰራዊት በደብዳቤው ተከሳሹ ከስር እንዳይፈታ ማስጠንቀቁን የገለጡት ጠበቃው በጋዜጠኛው ላይ የራሴን እርምጃ ወስዳለሁ በማለት መዛቱንም ጠቅሰዋል የሩሲያ ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በመጩ ማክሰኞ ና አረቡ ኢትዮጵያን እንደሚጎበኙ በአዲስ አበባ የሩሲያ ኢምባሲ በማኅበራዊ ትስስር ገጹ አስታውቋል ላቭሮቭ ከኢትዮጵያ በተጨማሪ ኡጋንዳን ግብፅንና ዲሞክራሲያዊት ኮንጎ ሪፑብሊክን ይጎበኛሉ የሩሲያና ዩክሬን ጦርነት ከተቀሰቀሰ ወዲህ ላቭሮቭ አፍሪካን ሲጎበኙ የአሁኑ የመጀመሪያቸው ነው የተመድ ጠቅላላ ጉባኤ የሩሲያን የዩክሬን ወታደራዊ ዘመቻ በማውገዝ ከጥቂት ወራት በፊት የውሳኔ ሐሳብ ሲያሳልፍ ኢትዮጵያ ከድምፅ አሰጣጥ ሂደቱ ራሷን ማግለሏ ይታወሳል የሶማሊያ አልሻባብ ታጣቂዎች በሶማሊያ ኢትዮጵያ ድንበር ላይ ጥቃት እንደፈጸሙ የሶማሊያ ዜና ምንጮች ዘግበዋል ታጣቂዎቹ ጥቃቱን የፈጸሙት በሳውዝ ዌስት ግዛት በባኮላውራጃ በሁለት የድንበር ከተሞች ላይ ባሉ ጸጥታ ኃይሎች እንደሆነ ዘገባዎቹ ጠቅሰዋል በጥቃቱና በተኩስ ልውውጡ ምን ያህል ጉዳት እንደደረሰ አልታወቀም ከነፃ ምንጮች ባይረጋገጥም አልሻባብ ሁለቱን ከተሞች ተቆጣጥሬ ያለሁ ብሏል ዛሬ አሩሻ ታንዛኒያ የገቡት የሶማሊያው ፕሬዝዳንት መሐመድ በምስራቅ አፍሪካ የኢኮኖሚ ማህበረሰብ የመሪዎች ጉባኤ ላይ ማህበረሰቡ አገራቸውን በአባልነት እንዲቀበል በድጋሚ እንደሚጠይቁ ቤተ መንግስታቸው በትዊተር ገጹ አስታውቋል ሶማሊያ ከ ዓመታት በፊት የማህበረሰቡ አባል ለመሆን ያቀረበችውን ጥያቄ ማህበረሰቡ በአገሪቱ ያለውን ግጭትና ጠንካራ ተቋማት የሌሏት መሆኗን በመጥቀስ አልተቀበላትም ነበር ሆኖም ማህበረሰቡ በግጭት ስትታመስ የከረመችውን ደቡብ ሱዳንንና ዲሞክራሲያዊት ኮንጎ ሪፑብሊክን በመቀበሉ ሶማሊያ ጥያቄውን በድጋሚ እንድታቀርብ ምክንያት ሆኗታል ተብሏል ንግድ ባንክ ዛሬ 1 ዶላር መግዣ ዋጋ 52 ብር ከ1031 ሳንቲም ና መሸጫ ዋጋው 53 ብር ከ1452 ሳንቲም ሆኖ እንደዋለ በድረ ገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 59 ብር ከ5858 ሳንቲም መሸጫው 60 ብር ከ7775 ሳንቲም ሆኗል በተመሳሳይ 1 ዩሮ በ53 ብር ከ0878 ሳንቲም ሲገዛና በ54 ብር ከ1496 ሳንቲም ሲሸጥ ብሏል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና